ተነስተልኝ የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት በጃኖ ቅማንት ሚዲያ ወደ እናንተ የሚተላለፈውን ዕለታዊ ዜናችን ነው። ከዜናዎቹ ጋር ጊዮን ንጉስ ነኝ። አብራችሁን ቆዩ። የብልጽግና መንግስት ቅማንትን በተናጠል የማጥቃት ተግባሩን አጠናክሮ ቀጥሏል ሲሉ የቅማንት የማንነትና የራስ አስተዳደር የመብት ጥያቄ አስተባባሪ ኮሚቴ አባላቱ ተናገሩ። ትናንት ታህሳስ 26 ቀን 2014 ዓ.ም በላይ አርማጮ ወረዳ በበጋምጌ ቀበሌ አንድ አርሶ አደር በግፍ ሲገደል በጭልጋ ወረዳ አይከል ከተማ የአንድ ግለሰብ ቤት ሙሉ በሙሉ መዘረፉን የኮሚቴ አባላቱ ለጃኖ ቅማንት ሚዲያ ገልጸዋል። የአማራ ፋኖ በበጋምጌ ቀበሌ ገብቶ ሰብል በመሰብሰብ ላይ የነበረውን አርሶ አደር በግፍ በመግደል ሙሉ የቤት ንብረቱንም እንደዘረፈ ታውቋል። የኮሚቴ አባላቱ ለጣቢያችን እንደገለጹት ከሆነ በበጋምጌ ከተፈጸመው ግድያና በአይከል ከተማ ከተደረገው ዝርፊያ በተጨማሪ በመንግስት አመራሮች ትዕዛዝ ሌሎች ብዙ ወንጀሎች በየቀኑ እንደሚፈጸሙ ተረጋግጧል። የቅማንት የማንነትና የራስ አስተዳደር የመብት ጥያቄ አስተባባሪ ኮሚቴ አባላቱ አክለውም የብልጽግና መንግስት ከምንጊዜውም በበለጠ ቅማንትን ለማጥፋት አቅዶ እየሰራ መሆኑን ገልጸው ከቀን ወደ ቀን እየተባባሰ የመጣውን ተናጠላዊና ጅምላዊ ጥቃት ለመከላከል መላው ህዝባችን በመረባረብ ይህን ፈታኝ ጊዜ ማለፍ ይገባል ሲሉ አሳስበዋል። የጉምዝ ህዝብ መከራ እንደቀጠለ መሆኑን የመተከል ዞን ኮሙኒኬሽን መምሪያ ገለጸ። እንደ መምሪያው ገለጻ በጫካ ተጠልለው የነበሩ ከ386 በላይ ጉምዞች በየወረዳው ወደ ተዘጋጁ ጊዜያዊ ማዕከሎች የገቡ ሲሆን ተጨማሪ ተፈናቃዮች ወደ ማዕከሎች ይመጣሉ ተብለው ይጠበቃሉ። የዞን ኮሙኒኬሽን መምሪያ እነዚህ ጉምዞች የተፈናቀሉት በጉምዝ አማጽያን እንደሆነ ቢገልጽም ጉምዞች ወደ አካባቢያቸው በገባው የአማራ ልዩ ኃይልና የመከላከያ ጦር አማጽያንን ትደግፋላችሁ በሚል ጥቃት ስለደረሰባቸው ተፈናቅለው ወደ ጫካ መግባታቸውን አያሌ ሚዲያዎች ሲዘግቡት መቆየታቸው ይታወቃል። አያሌ የሰብአዊ መብት ተሟጋቾችና የዓለም አቀፍ ተቋማት የኢትዮጵያ መንግስት እየወሰደ ያለውን የኃይል እርምጃ አቁሞ ከሁሉም አማጽያንና ተቃዋሚ ኃይሎች ጋር ሰላማዊ መፍትሄዎችን በማምጣት ዜጎችን ከመፈናቀልና ከመገደል እንዲታደግ ጥሪ ሲያቀርቡ መቆየታቸው ይታወቃል። የብልጽግና መንግስት በተለያዩ የኦሮሚያ አካባቢዎች ተከታታይ የድሮን ጥቃት በመፈጸም ንጹሃን ዜጎችን መጉዳቱ ታወቀ። የኦሮሞ ሚዲያ ኔትወርክ የኦሮሞ ነጻነት ሰራዊትን ጠቅሶ እንደዘገበው የአብይ አህመድ መንግስት በድሮንና በአየር ጥቃት አያሌ ንጹሃን ዜጎችን መግደሉ ታውቋል። በክልሉ እየተባባሰ በመጣው የመንግስትና የኦሮሞ ነጻነት ሰራዊት ግጭት መንግስት በሚወስደው የመደዳ የአየር ጥቃት ንጹሃን እየተገደሉ እንደሚገኙ የተለያዩ ሚዲያዎች እየዘገቡ ሲሆን የኦሮሞ ነጻነት ሰራዊት መንግስት ንጹሃን ዜጎችን ከመግደል እንዲቆጠብ ጥሪ አስተላልፏል። የመንግስት ኃይሎች በድሮንና በአየር ጥቃት ከሚያደርሱት በተጨማሪ በእግረኛ ጦር የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል የአርሶ አደሮችን ቤትና ንብረት በእሳት እያወደሙ ናቸው ተብሏል። ጀፍሪ ፊልትማን ከኢትዮጵያ ባለስልጣናት ጋር ለመምከር ነገ ሐሙስ ወደ አዲስ አበባ ይገባሉ ተባለ። አንድ የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ከፍተኛ ባለስልጣንን ጠቅሶ ሮይተርስ እንደዘገበው አምባሳደር ጀፍሪ ፊልትማን ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በመወያየት በሰሜኑ የሀገሪቱ ክፍል ያለውን ግጭት እንዲያበቃ ግፊት ያደርጋሉ ተብሏል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፊልትማን ኢትዮጵያ ውስጥ የተፈጠረውን የእርስ በርስ ጦርነት በተመለከተ ከኢትዮጵያ መንግስት ባለስልጣናት ጋር እንደሚወያዩ የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ ባለስልጣን ኃላፊ መናገራቸው ተዘግቧል። በኢትዮጵያ አንድ ዓመት ያስቆጠረውን ደም አፋሳሽ የእርስ በርስ ጦርነት ለማስቆም የሚደረገውን ጥረት እንዲያግዙ በፕሬዝዳንት ጆ ባይደን የተሰየሙት ጀፍሪ ፊልትማን ባለፉት ወራት ወደ ኢትዮጵያና ጎረቤት ሀገር በተደጋጋሚ መመላለሳቸው ይታወሳል። የአሜሪካ መንግስት የፕሬዝዳንት አብደላ ሐምዶክን ስልጣን መልቀቅ ተከትሎ የሱዳን ወታደራዊ ኃይል ለብቻው ምንም አይነት እርምጃ እንዳይወስድ አስጠነቀቀ። የሱዳን ወታደራዊ ኃይል ሁሉንም ባለድርሻ አካላት ያሳተፈ ብሔራዊ መግባባት ለማምጣት ከመስራት በዘለለ በስልጣኑ ፕሬዝዳንት እንዳይሾም ያስጠነቀቀው የአሜሪካ መንግስት የሱዳንን ችግር ለመፍታት ሁሉም ወገኖች የተሳተፉበት ዓለም አቀፍ አካላት የሚያመቻቹና ሱዳን መሪ የሆነ ውይይት መደረግ አለበት ብሏል።
አሜሪካ አከላም የጸጥታ አካላት በሰላማዊ ሰልፈኞች ላይ የሚያካሂዱትን ጥቃት በማቆም ስካሁን ለተፈጠሩት ችግሮች ገለልተኛ ምርመራ እንዲካሄዱ መስራት አለባቸው ብላለች። የተወደዳችሁ ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው። We'll be right back.